በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላም ይብዛላችሁ። ተባረኩ። ኦንላይን ላይ ያላችሁ ደግሞ በዚህ ሰዓት የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር ቃል የምንከፋፈልበት ጊዜ እና ሰዓት ነው። ግቡ በፈቃደኝነት የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል የሚሰሙ ሰዎች ይተርፋሉ። እሱ ብቻም አይደለም ሌላንም ያተርፋሉ። እግዚአብሔር መልካም ነው። አሜን። የእግዚአብሔር ሰላምታ ጥበቃ ከሁላችን ጋር ይሁን። ጸልይን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። አብረን ጸልይ። እግዚአብሔር እንድናገረን። የሰማይ ምድር ጌታ አባት ሆይ ተባረክ። ክብር ተመስገን። ዙፋን እየተባረከ ይሁን። ማደሪያ እየተባረከ ይሁን። ጌታ መንፈስ ቅዱስ እንዳንተ ያለ ለኛ ማንም ምንም ውድ ወዳጅ የለንም። በጌታ በኢየሱስም ተመስገን ተባረኪ። ይሄንን ጊዜ ሰዓት ስለሰጠን ተባረኪ። ስለ እኛ ስለ ወገኖቻችን ተባረኪ። ስለ ቅዱሳን ሁሉ ተባረኪ። ስለ ክርስቲያን ሁሉ ተባረኪ። ስለ ክርስቶስ ተከታዮች በሙሉ ተባረኪ። ጌታ አባታችን አምላካችን በልጅ በኢየሱስም ዓለምን እንዲሁ የወደድክ ጌታ ውድ አባታችን በጌታ በኢየሱስ ክርስቶስ ውድ ቃልህን በኢየሱስም ለሁላችን ጌታ እግዚአብሔር ሆይ መልእክት እንድትልክን ጸልያለን። እንድትናገረን ጸልያለን። በጌታ በኢየሱስ ክርስቶስ ይህን ጊዜና ሰዓት የሚቃወም ማንኛው የጽድቅ ሁሉ ጠላት በጌታ በኢየሱስ እየተመታ ይሁን። በኢየሱስ ክርስቶስ ስም ስልጣን የሰይጣን ስራና አሰራር ሁሉ የፈረሰ ይሁን። ክብር ይገለጥ። ሰማያት ይከፈት። በኢየሱስ ክርስቶስ ስም ስልጣን ኃይላትና ስልጣናት የአየር አለቆች በናዝሬቱ ጌታ በኢየሱስ ስም ስራቸው የተመታ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሳባቸው አይከናወን። በናዝሬቱ ጌታ በኢየሱስ ስም ክብር ይገለጥ። ውድ ፈቃድን ውድ ሀሳብን በጌታ በኢየሱስ ስም ለእያንዳንዳችን የልብህን ቃል በክርስቶስ ኢየሱስ ስም ለእያንዳንዳችን እንድታካፍለን ጠይቃለን። በአንተ እንጀምራለን፣ በአንተ ደግሞ እንጨርሳለን። በጌታ በኢየሱስ ስም ስትል ከኛ ጋር ሁን። አሜን አሜን። ጌታ ይባርክሽ። የገባችሁ ወገኖች እግዚአብሔር አብዝቶ ባረካችሁ። ዛሬ የምናየው የእግዚአብሔር ቃል የሚገኘው በመጽሐፈ ኢዮብ ምዕራፍ 42 ከቁጥር እስከ 1 እስከ 6 ያለውን ነው። The book of Job, chapter 42, verse 1 through 6. በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢዮብ መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ የሆንክ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅኩ። ያለ እውቀት ምክሪን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅማለሁ፣ አንተም ተናገረን። መስማትን በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ይላል። ይህንን የምናገር ኢዮብ ከምዕራፍ አንድ ጀምሮ እስከ 42 ድረስ በተለያዩ ጎዳና ውስጥ ነው ያለፈ። እስከ 41 ድረስ በመከራ ውስጥ ነው ያለፈ። ይህ የአርባ ሁለተኛው ምዕራፍ ኢዮብ ከመከራ በኋላ ያለውን ነው የሚያመለክተው። ዲያብሎስ ኢዮብን አታለላለሁ ብሎ ኢዮብን እፈትናለሁ ብሎ ከእግዚአብሔር ተጠይቆ ነው ኢዮብን የፈተነው። ኢዮብ ይህንን የተናገረው ከፈተና በኋላ ነው። ኢዮብ ምንም ሳያደርጎ ነው ወደዚህ ውስጥ የገባው፣ ወደ ፈተና ውስጥ የገባው። ምዕራፍ አንድ ላይ
ምዕራፍ 1 ላይ ስለ ኢዮብ ሲናገር ቁጥር 1 ላይ 1 ላይ ኦጽ በመባል አገር ስሙ ኢዮብ በተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ነበር ይላል። ያም ሰው ፍጹምና ቅን እግዚአብሔርን የሚፈራ ከክፋት ማራቀ ሰው ነበር። አንዳውም ልጆች እግዚአብሔርን በድሏል ብሎ እግዚአብሔርን ተሳድቧል ብሎ በመናልባት አጥያት መስዋዕት ያደርግ ነበር። ያጥያትን መስዋዕት ያደርግ ነበር። ንሳይ ገባላቸው ነበር። ንሳይ ገባላቸው ነበር። ኢዮብ ማለት ጻድቅ ሰው ነበር። ቅን ነው። ከክፋት ያራቀ ሰው ነበር። ነገር ግን ሰይጣን ሄዶ እግዚአብሔር ጋር ሄዶ ፈተነው። እሱኮ አንተን የሚያመልከው ኢዮብ አንተን የሚያመልከው ምክንያታዊ ነው እንጂ አንተ ሁሉንም ነገር ባልሰጠው ሰደባላለው። ሁሉንም ነገር መንካት ይችላል፣ ነፍሱን ግን መንካት አትችልም አለው። አንተ አጥር ስለሆንክለት ነው። በሁሉ የከብቱ አጥር የማንኛውም አጥር ስለሆንክ ነው ምናምን ብሎ ተናገረ። አጥር ስለሆንክለት ነው እንጂ ኢዮብ ያለ ምክንያት አይደለም አንተን የሚያመልከው አንተን የሚያከብረው አለው። ነገር ግን ኢዮብ ሁሉ ነገር ሲወሰድ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ሲወለድ ባዶን ነው ራቁቴን ነው መጣው አለ። ሲሄድም ሲሞትም ራቁቴን ነው የሚሄደው አለ። እግዚአብሔር ሰጣ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። በዚህ ሁሉ ይላል ኢዮብ እግዚአብሔርን አልበደለም፣ በእግዚአብሔርም ላይም ስንፍናም አልተናገረም ይላል። ግን ከፈተናው በጣም ረጅም እና ውስብስብ ነበር። በጣም ስለተናደደ የተወለደበትን ቀን እንኳ ተራገመ። የኢዮብ ወዳጆች የሚያደክሙ አጽናኞች ነበሩ። የሚያደክሙ የማይጠቅሙ ባለመድኃኒቶች፣ የሚያደክሙ አጽናኞች ነበሩ። ኢዮብን ያስቸግሩ ነበር። በኢዮብን ከማጽናናት ፈንታ ኢዮብን ያቆሰሉት ነበር። እነ ኤልፋስ በልዳዶስ፣ እነ ኢመታይ ሶፋር በልዳዶስ የሚባሉ ሰዎች ኢዮብን ማጽናናት ሲገባቸው የባሴ ይሄ ነገር ደረሰብህ፣ አንተ ንጹህ አይደለም፣ ይሄ ነገር ደረሰብህ ከኃጢአት የተነሳ ነው ብሎ ኢዮብን ሲፈታተኑት ነበር። በዛ ሁሉ አለፈና 42ኛ ምዕራፍ ደረሰ። ለካ ሁሉ ነገር ምዕራፍ አለው። ሁሉ ነገር የሚወሰድበት ምዕራፍ አለው። 42ኛ ላይ ግን እንደዚህ ያለ ብሎ ተናገረ። እግዚአብሔር ለኢዮብ ከተናገረ በኋላ ሁሉን ታደርግ ዘንድ ቻይ እንደሆንክ ብሎ ተናገረ። እግዚአብሔር የፈለገውን ነገር ማድረግ እንደምችል፣ የእግዚአብሔርን ሐሳብ የሚከለክል በሰማይ ቢሆን በምድር ከምድር ታች እንኳን እንደማይገኝ ነው ተናገረ። ሁሉን ታደርግ ዘንድ ቻይ ይሆንክ አለ። ሁሉን ታደርግ ዘንድ ቻይ ይሆንክ፣ ሐሳብም ማንም አይከለክልም አለ። ዛሬ ሰዎች የእግዚአብሔርን ሐሳብ የሚከለክሉ ይመስላሉ እንጂ የእግዚአብሔርን ሐሳብ የሚከለክል በሰማይም በምድርም ከምድርም በታች የለም። የእግዚአብሔር ሐሳብ አይከለከልም። የሰው ሐሳብ ሊከለከል ይችላል። የሰይጣን ሐሳብ ሊከለከል ይችላል። የእግዚአብሔር ሐሳብ ግን ማንም የሚከለክል የለም። እግዚአብሔር አደርጋለሁ ካለ እርሱ ፊት የሚቆም የለም። እግዚአብሔር እፈጽማለሁ ካለ እግዚአብሔርን የሚያስቀር የለም። የእግዚአብሔርን እርምጃ የሚገታ በሰማይም በምድርም ከምድርም በታችም የለም።
ሁሉን ታረግ ዘንድ አወቅኩ አለ። በመከራ ጎዳና ሁሉ ይህንን ነው ያወቀ። ቁጥር 3 ላይ ሲናገር ያለ እውቀት ምክርን የምሰውር ማን ነው አለ። ያለ እውቀት ምክርን የምሰውር ማን ነው አለ። ስለዚህ እኔ ማላስተውለውን የማላቆን ድንቅ ነገር ተናግሬያለሁ አለ። ከእውቀት በላይ የሆነውን ከድንቅ በላይ የሆነውን ተናግሬያለሁ አለ። እባክህ ስማኝ አለ እግዚአብሔር። እኔም ልናገር እጠይቅማለሁ፣ አንተም ተናገረኝ አለ። መስማትም በጆሮ ሰምቼ ነበር አለ፣ አሁን ግን አይኔ አየችኝ። ኢዮብ ስለ እግዚአብሔር ሰምቶ ነበር፣ ከእግዚአብሔር የሰማው ነገር ነበር። ኢዮብ ከእግዚአብሔር የሰማው ነገር ነበር። ማን? ኢዮብ። አሁን ግን አይኔ አየች አለ። አሁን ግን አይኔ አየች አለ። ዛሬ ወገኖቼ እግዚአብሔር ተናገራችሁ፣ በተለያዩ መንገድ የእግዚአብሔርን ቃል የሰማችሁ፣ የእግዚአብሔርን ድምፅ የሰማችሁ፣ የእግዚአብሔርን ቃል ክዳን የሰማችሁ፣ በጆሮአችሁ የሰማችሁን መልካም ነገር እግዚአብሔር ያሳያችኋል። አደርጋለሁ ያለው እግዚአብሔር ታማኝ ነው። በጆሮ የሰማችሁትን በዓይናችሁ እግዚአብሔር ያሳያችኋል። የኢዮብ አምላክ ዛሬም የእናንተ አምላክ ነው። ሁሉን ታደርግ ዘንድ ቻይ ሆንክ፣ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ይህ እውቀት ደረጃ ያዘው ኢዮብ እንደዚህ አለ፣ መስማትን በጆሮ ሰምቼ ነበር አለ። መስማትን በጆሮ ሰምቼ ነበር አለ፣ አሁን ግን አይኔ አየች አለ። ክብር ለእግዚአብሔር ይሁን። ዛሬ ወገኖቻችን፣ ወገኖቼ ምንድን ነው ከእግዚአብሔር የሰማችሁ መልካም ነገር? ምንድን ነው ስለ እግዚአብሔር የሰማችሁት ነገር? የሰማችሁትን ነገር በአይናችሁ እግዚአብሔር ያሳያችኋል። መቼ? በራሱ ጊዜና በራሱ ሰዓት። የሰው ሰዓት አለ፣ የእግዚአብሔር ሰዓት አለ። የሰው ቀጠሮ አለ፣ የእግዚአብሔር ቀጠሮ አለ። የሰው ጊዜ አለ፣ የእግዚአብሔርም ጊዜ አለ። እግዚአብሔር በጊዜው ነገራችሁን ውብ ያደርጋል። እግዚአብሔር የፍጥነት አምላክም አይደለም፣ የዝግታም አምላክ አይደለም። ነገር ግን ምስጢሩ ምንድን ነው? እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ይሰራል። እግዚአብሔር ነገሮችን የሚሰራው በራሱ ጊዜ ነው፣ በራሱ እቅድ ነው። እግዚአብሔር በሕይወታችን የሚፈጽመው ነገር በራሱ ጊዜ ነው። እኛ በፈለግነው ሰዓት ሳይሆን በራሱ በፈለገ ሰዓት ነው። በፈለገው ሰዓት እግዚአብሔር የፈለገውን ነገር ያደርጋል። በፈለገው ሰዓት እግዚአብሔር የወደደውን ያደርጋል። ክብር ለእግዚአብሔር ይሁን። ኢዮብ ስለዚህ ምን አለ? ስለዚህ አለ ራሴን እንቃለሁ አለ። ክብር ለእግዚአብሔር ይሁን። ሰው የእግዚአብሔር ሁሉን ቻይነት ሲያውቅ፣ እግዚአብሔር ደግሞ አደርጋለሁ ብሎ የተናገረውን በአይኑ ሲያይ ምን ያደርጋል? ሰው ራሱን መናቅ ይጀምራል። ሰው የእግዚአብሔርን ታላቅነት ሲያይ፣ የእግዚአብሔርን ታላቅነት ሲያስተውል ምን ይጀምራል? ራሱን ይንቃል። ሰው የእግዚአብሔርን ታላቅነት በሚመለከትበት ጊዜ ምን ያደርጋል? ራሱን መናቅ ይጀምራል። በአፈርና በአመድ ላይ ተቀምጬ እጸጸታለሁ አለ። በአፈርና በአመድ ላይ ተቀምጬ እጸጸታለሁ አለ። ዛሬም እግዚአብሔር ለኢዮብ ምን አደረገ? የከብቶቹ የእንስሶቹ ቁጥር በእጥፍ ጨመረው። ከመከራ በፊት የነበሩ ነገሮች በእጥፍ ጨመሩ፣ በእጥፍ ጨመሩ፣ በእጥፍ ጨመሩ።
ልጆቻቸው ከዛ በኋላም ያለ ልጆቹ አልቆ ነበር አሁንም እግዚአብሔር እንደገና ልጅ ሰጣቸው ለሰጣቸው እንደውም የኢዮብ ልጆች በጣም ውብ ነበሩ ይላል ከመከራ በኋላ እግዚአብሔር ኢዮብን ምርኮ ኢዮብ ምን አደረገ እግዚአብሔር ምን አደረገ እጥፍ አድርጎ የኢዮብን ምርኮ መለሰለት እግዚአብሔር በጊዜና በሰዓቱ እጥፍ አድርጎ ምርኮን ይመልሳል እግዚአብሔር ምርኮን የሚመልስ አምላክ ነው ዛሬ የተማረካችሁ እግዚአብሔር በጊዜና በሰዓቱ በራሱ ጊዜ በወደደው ሰዓት በፈለገው ሰዓት ምን ያደርጋል ምርኳችሁን ይመልሳል እግዚአብሔር የኢዮብን ምርኮ መለሰ የተወሰደበትን እጥፍ አድርጎ መለሰለት እግዚአብሔር እግዚአብሔር ምርኮን ሲመልስ ሁሉ ጊዜ ምን ያደርጋል እጥፍ አድርጎ ነው ውብ አድርጎ ነው እግዚአብሔር ምርኮን ሲመልስ እንደዚሁ አይደለም እጥፍ አድርጎ የተሻለ አድርጎ ነው ከበለ እግዚአብሔር ሰይጣን ያፍራል ሰይጣን አፈረ በዚህ ሁሉ ጌታችን ተቀጠላል በዚህ ጌታ ስም የተባረከ ይሁን እግዚአብሔር ስለ ቃሉ ይባረክ አሜን እግዚአብሔር እንዲህ ነው የጠበቁት አሳፍረን አሜን እግዚአብሔር ሰው አይደለም ምክንያቱም ከኢዮብ ጋር ያለ ከኢዮብ ጋር የነበረ ራሱ እግዚአብሔር ነበረ ለኢዮብ የሚመሰክረው ራሱ እግዚአብሔር ነበረ የኢዮብ ስራና ኢዮብ ታማኝ እንደሆነ የሚመሰክርለት ራሱ እግዚአብሔር ነበረ ሰይጣን መቼም ከሳሽ ነውና የኢዮብን ደስታና ሰላም ጤናን የማይፈልገው ሰይጣን በዙሪያ ነበረ እግዚአብሔር ይገጸው ሰው ደስ ብሎ ሲኖር በደስታ ወጥቶ በደስታ ሲገባ ሰይጣን ደስ አይለው አይፈልግም ግን የሰው ሁሉ ደስታ ምንጩ እግዚአብሔር ነው ሰው በታማኝነት በጽድቅ በእግዚአብሔር ፊት በሚመላለስበት ጊዜ ሰይጣን ይቀናል አይወድም ይጠላል ስለዚህ አማራጭ ስለሌለ ምን አደረገ ኢዮብን ከሰሰ ቢሆንም ኢዮብን የከሰሰበትን ፋይል ተቀብሎ እግዚአብሔር ኢዮብን ለማጥፋት በምንም ታምር እቅድ አላደረገ እስከ መጨረሻ ታማኝነቱ ጻድቅ መሆኑን ለማሳየት ብሎ እግዚአብሔር ዝም ብሎ አየ ዛሬም ያንተም ያንቺም እንደዛ ነው እንጂ እግዚአብሔር ጣላት ያለው መንገድ ጣላት እንዴት እንድትሆን በዚህ በኩል በቃ እንድትጎዳ ስለፈለገ እግዚአብሔርም የጣላትን ስራ ደግፎ አንተን የተዋጋ እንዳይመስል ያንተ ህግስት ያንተ ታማኝነት ያንተ ጽድቅ በእግዚአብሔር ዘንድም በሰይጣን ዘንድም የተመሰከረ እንዲሆን እግዚአብሔር ብዙ ጊዜ ማለት ነው ያንተ ዝም ያንቺም ዝም ሊል ይችላል ቢሆንም ግን የጻድቅ መጨረሻ ይታወቃል በቃ ኖሮ ኖሮ ሞተ ምናምን የሚባል አይደለም የጻድቅ መጨረሻ ማለት ነው መጨረሻ ላይ የእግዚአብሔር ሰው ኢዮብ ጽድቁ ጻድቅ የተባለው መጨረሻ ላይ ለሰይጣንም ታየ ሰይጣንም ደከመ ማለት ነው በብዙ ደከመ ሀብቱን ጨረሰ ልጆቹን ጨረሰ ጤናውን እንደዛ እግዚአብሔር ግን ከኢዮብ ጋር ነበረ በቃ አለኝ የሚለው ሚስቱ ጋር የሚሄደው በቃል እግዚአብሔርን ረግሜ ሞት ምናምን ብላ ነበር ተሳደብ እግዚአብሔርን ብላ ነበረች አይደለም መልካም ነገር ተቀብለን አላለ ስለዚህ ያንንም ይሄንንም ክፉ ነገር መቀበል አለብን አለ ያ ክፉ ነገር እኮ ከእግዚአብሔር እኮ አልመጣም ከሰይጣን ነበረ ቢሆንም ግን እግዚአብሔር ከሱ ጋር ስለነበረ ምንም ቢሆን ምንም ብለዋል እግዚአብሔር ቃል ገብቶለታል ኢዮብ ሰይጣን ጆሮ እየሰማ ቃል ገባለት ታለ ኢዮብ አይክደኝም አለ በእርግጥ ኢዮብ አልካደም ዛሬ እህቴ ሆይ
ወንድሜ እግዚአብሔር ላንተ ላንቺ ታማኝ ነው በቃ ምን አለ እንባቆም ይጠብቃለሁ አለ በመጣበቂያ ላይ ሆናለሁ አጠብቃለሁ አለ እግዚአብሔርን ይጠብቃለሁ አለ በርግጥ እግዚአብሔር የሚጠብቁት እግዚአብሔር ይመጣል ለምን ሲባል እግዚአብሔር የክፎቹን ያመጻኞቹን ክንድ ደጋፊ አይደለም አሜን አንዳንድ ጊዜ ሊመስለን ይችላል ወይኔ ከሱ ጋር ከክፎቹ ጋር ከአመጻኞቹ ጋር እግዚአብሔር ትፎሶ የሆነ ይመስለናል ሁኔታው እንዴ አፋለ መቼም ያናገረናል መጥቶ ይናገራል ማለት ነው እግዚአብሔር አንድንም ቀን የክፎቹን ያመጻኞቹን ክንዱን አብርትቶ ታቂ ለዚህ ነው ሜዳቸው ሰፊ ነው ይሮጣሉ ይዚላሉ ይዛይላሉ የፈለጉ ነገር ይናገራሉ ጣላት አንተ ለማበሳጫት ያለ ነገር የደፋ ነገር ያፈራ ነገር ብዙ ቃላት ሊኖር ይችላል ቢሆንም ግን ቃሉ ከእግዚአብሔር ስላልሆነ ይፈርሳል የእግዚአብሔር ቃል ግን ላንተ ላይ ባንቺ ላይ የተነገረ ያ መልካም ቃል አልጥልም ያለ እግዚአብሔር ቃል ካንተ ጋር ይሆናል አሜን ኢዮብን እግዚአብሔር እንደተናገረ እስከ መጨረሻ በቃ ያው በእግዚአብሔር ቃል እንደተማር ከምዕራፍ አንድ ጀምሮ ፈተና ላይ ነበረ 42 ላይ መጥቶ ያ ፈተናው መልሱን ማለት ነው ማለፊያው ማለት ነው አገኝቶ ነጥቡን አገኝቶ ሲመረቅ እናየዋለን ብዙ ቃላትም ተናግረዋል ይጸጸታለሁ ብሎ ኢየሱስ እጸጸታለሁ በቃ እና አንድ ጊዜ ራሱ ምን አለ ስጋዬን በጥርሴ ይነክሰዋለሁ ብለዋል ነበረ በቃ እና ዛሬም ወገኔ ሆይ እግዚአብሔር ላንተ ላንቺ መልካም አስበዋል የእግዚአብሔርን መልካም አሳብ ማንም አያስቀርምና ባለበት ቦታ ቁምና ቁሚ እግዚአብሔር ይመጣል ጠብቂ እግዚአብሔር ይመጣል ለሚጠብቁት እግዚአብሔር ይመጣል ድንገት የቃል ኪዳኑን የቃል ኪዳኑ ጌታ የቃል ኪዳኑ መዝገብ ይዞ ወደ ቤት ይገባል ለምን ሲባል እግዚአብሔር እንደተናገረ አሜን ቃሉን ማንም አይሽሮ እግዚአብሔር ተናግሮ ደሞ አይጸጸትም እና እግዚአብሔር መልካም ነው አሜን እና ሰይጣንን ያዋረደ እግዚአብሔር በየቤት የባረከ እግዚአብሔር በይጥፍ የገባ እግዚአብሔር ሰላሙን የጨመረ ጤናውን የመለሰ እግዚአብሔር የሌሉ የሞቱ ልጆቹን እንደገና በድጋሜ ያሰበ እግዚአብሔር በሌላ ቅርጽ ልዩ ውበት ያለው ልጆች የሰጠ እግዚአብሔር ዛሬ ያ እግዚአብሔር ያው ነው አሜን ያን ሰርቶ በቃ እዚህ ጋር ብሎ አላቆምም ዛሬም ስራ ላይ ነው ለታመኑት እግዚአብሔር ታማኝ ነው አሜን ስለዚህ ወገኔ ጌታ ኢየሱስ ስላንተ ስለኔ በመስቀል ላይ ታግዘዋል ኢዮብ ታገሰ አይደለ ጽድቅ ነው ጻድቅ ነው የተባለው ሰው ኢዮብ የተባለ ታገሰ እግዚአብሔርን ጠበቀ ኢየሱስ ክርስቶስ ስለኔ ስላንተ መጥቶ በመስቀል ላይ ታገሰልኝ ስለዚህ ባንቺ ምሰራ የለም ባንተ ምሰራ የለም ኢየሱስ ክርስቶስ ላንተ ስራውን ሰርቷል አሜን በቃ ያንተ ነገር በክርስቶስ ኢየሱስ ተሰርቷል አሜን ስለዚህ ዛሬ ምንድነው ክርስቶስ በመስቀል ላይ የሰራልንን ስራ ዝም ብለን ማለት ነው የተሰራልንን ስራ እያየን በትግስት እግዚአብሔርን መጠበቅ የኔ ፋንታ ያንተ ፋንታ ያንቺ ፋንታ አሜን ጌታስ የተባረከ ይሁን አሜን ለምን ሲባል እግዚአብሔርን ከተናገረ በጊዜና በሰዓቱ ይመጣል ለእግዚአብሔር ያለ ደግሞ ማንም የለም ስለዚህ ወገኖቼ ያው ትግስት የሚያስጨርስ ነገሮች ሊኖሩ ይችላሉ ብዙ ነገሮች እንደተባለ አይደለም ነገሮች ተቀይሮ ተገልብጦ ሊታዩ ይችላሉ የጠበቃችሁ ሌላ የሆነ ግን ሌላ ሊሆን ይችላል ቢሆንም ግን እግዚአብሔር እዛው ባለውበት ቦታ ነው ያለ አይለወጥም እግዚአብሔር ብዙ ነገሮች ኢዮብ በገባ ጊዜ ብዙ ነገሮች በሆነበት ጊዜ እግዚአብሔር ኢዮብ ጋር ነበር የኢዮብን ትግስት የሰጠ የትግስቱን ክንድ የደገፈለት ከሱ ጋር የሆነ ጥላ ከለላ የሆነለት እግዚአብሔር ነበር ነገሩ ከባድ ነው ኢዮብ እንደዚህ የሆነ ብሎ መናገር ቀላል ነው
የየቦኖ በታየት ግን ሌላ ነው ወገኖቼ በርግጥ ከባድ ነው ቢሆንም ግን እግዚአብሔር ታማኝ ነው አሜን ለምትስባል በጣላቶች ፊት ጣላቶች እንዲሳለቁብ እንዲስቁብ እግዚአብሔር ከቶ አስብም አስቦም አቅም ነገር ሁሉ ለመልካም ነው እግዚአብሔር አንድ ቀን ያንን ነገር ዛሬ የምትታይበት የምትታይብህ የምትፈታተሪበት ነገር አንድ ቀን ማለት ነው እግዚአብሔር ያንን ዋጋ ደማምሮ ላንተ ይዞ ይመጣል አሜን ስለዚህ ስፍራክን ቦታክን ሳትለቅ እግዚአብሔር ጠብቅ እግዚአብሔር ይመጣል በቃ እሸሻለሁ ይደበቃለሁ እንደዚህ ሆነ አትበል እዛው ቁም እግዚአብሔር ይመጣል እግዚአብሔር ታማኝ ነው የጌታ ስም የተባረከ ይሁን አሜን ስለዚህ የኢዮብ አምላክ የኔም የናንተም አምላክ ነው የጌታ ስም የተባረከ ይሁን እግዚአብሔር ቃሉን ይባርክልን አሜን ይህንን ቃል ይዘን እግዚአብሔርን ባለበት ነገር ባለበት ሁኔታ እግዚአብሔርን ጠብቅ እግዚአብሔር ነገሮቹን ይቀይራል አሜን ስለዚህ የዛሬውን ቃል በዚህ ላይ እናቆማለን ሌላ ቃል እስከምንገናኝ ድረስ በሰላም ቆዩ ጌታ ይባርካችሁ እግዚአብሔር ቃሉን ለበረከት ያደርግልን ሁሉ ጊዜ በይጤፍ የሚባርከን ጌታ የኢዮብ አምላክ ነገሩን የሚያድስ ሰምቼ ነበር ያለ አሁን አይኔ ያየዋለ የሰማው ነገር ሁሉ በአይኔ ታየዋለ በትዕግስት እግዚአብሔርን ጠብቅ እግዚአብሔር ጸጋን ያብዛልን ያብዛላችሁ ተባረኩልን አሜን